ሰላም ጤና ይስጥልኝ የዩቲዩብ ተከታታዮች፣ ዛሬ ደግሞ አፍተር ኢፌክት ጎልደን ቴክስት እንዴት መስራት እንደምንችል ነው የምናየው። እስኪ አብረን እንቆይ። መጀመሪያ የምናደርገው የአፍተር ኢፌክት ከፈት በኋላ ኮምፖዚሽን ኒኮምፕ ነው የምንለው። ኒኮምፕ ላይ እዚህ ጋር ከላይ ኔሙን ኒኮምፕ ብየዋለሁ። ከዛ እዚህ ጋር ፕሪሴቱን ኤችዲቲቪ አድርጌዋለሁ። ዊድዝ እና ሃይቱን እዚህ ጋር ታስተካክላላችሁ። ከዛ ዲዩሬሽኑን 10 ሰከንድ አድርጌዋለሁ። ኦኬ ብዬ እገባለሁ ማለት ነው። ከዛ ኒኮምፕ አጠቃላይ ኔሙ ነው። ይሄው እዚህ ጋር ከፍቶልኛል። ቀጣይ የማደርገው ቴክስት ነው። ቲን ነካና ከዛ እዚህ ጋር ቴክስቴን አስገባለሁ ማለት ነው። ኢፌክት እንዴት መስራት የፈለኩት ጽሁፍ እንደዚህ ያስገባሁት ማለት ነው። ከዛ የሱን ፖዚሽን አሁን ዳር ላይ ነው እንደምታዩት። እዚህ ጋር ቀስት ምልክት አለች፣ እሷን ነካና ፖዚሽን አስተካክላለሁ ሴንተር እንዲሆንልኝ። እንደዚህ ያረክ ወደ ግራ ወደ ቀኝ ሴንተሩ እንዲይዝልኝ አደርጋለሁ። ቀጣይ እንደዚህ ካርኩ በኋላ ከታችኛው ያለች ሁለተኛ ቴክስት አነስ ብላ እንድታይ ፈለኩ። እሷን ደግሞ እዚህ ጋር ቴክስት ካራክተር ውስጥ ገብቼ ቴክስቱን ሳይዞን አሳንሳታለሁ። ጋፕ ያለው በሁለቱ ቴክስት መሃል ያለውን ጋፕ ደግሞ እንደዚህ ቀንሰዋለሁ። በእነዚህ አይነት መንገድ ሴንተር እንዲይዝልኝ እና ቴክስቱ እንዲሆንልኝ ፈልጌያለሁ ማለት ነው። ቀጣይ የማደርገው እዚህ ጋር ያስገባሁትን ኮምፕ ኮንትሮል እና ዲን ነክቼ አባዛዋለሁ ማለት ነው። የመጀመሪያው ላይ ራይት ክሊክ አድርግና እቺ ሙቭ ቱ ኦል የምትለውን ክሊክ ማድረጋችሁ እንዳትረሱ። ከዛ እሷኛን ጎልደን ቴክስት ላታለሁ። ከዛ ሁለተኛውን ደግሞ እንደዚህ ራይት ክሊክ አድርግና ፕሪኮምፕ ለውና እሱን ደግሞ ስትሮክ ለዋለሁ ማለት ነው። ከዛ ኦኬ ለዋለሁ። ቀጥሎ ማድረገው ጎልደን ቴክስት እንደብል ክሊክ አድርገውና እዚህ ጋር ራይት ክሊክ ኢምፖርት ፋይል አደርጋለሁ። እዚህ ጋር ስቱዲዮ ሪፍሌክሽን የምትል ኢሜጅ ነው ማስገባው። ጉግል ላይ ታገኙታላችሁ፣ ፍሪ ናት። እሷን የተጠቀምኩት ስቱዲዮ ሪፍሌክሽን ትባላለች፣ ፒክቸር ናት። እሷን እዚህ ኢምፖርት አደርጋታለሁ። ድራግ አድርጌ ይዤ እዚህ ጋር ድሮፕ አደርጋታለሁ ማለት ነው። እንደዚህ አይነት ኢሜጅ ነው ያላት። ሳይዟን አጀስት ለማድረግ እየሞከርኩ ነው። ኦኬ እንደዚህ ሴንተር ትመጣልኛለች። ቀጥሎ ማድረገው እዚህ ኢፌክት ኤንድ ፕሪሴት ውስጥ ገባና ከዛ ሞሽን ታይትል የምትል ኢፌክት አለች። እሷን ድራግ አድርጌ ይዤ እዚህ ስቱዲዮ ሪፍሌክሽን የሚለው ላይ ድሮፕ አደርገዋለሁ ማለት ነው። ከዛ የሱ ኢፌክት ኮንትሮል ላይ እዚህ ከላይ እንደምታዩት የአውትፑት ዊድዙን 340 አደርገዋለሁ። ከዛ አውትፑት ሃይቱ 140 አደርገዋለሁ። ከዛ ፖዚሽን የምትለዋን እቺ እሷን ነካና አንዴ ክሊክ አድርግና ከፊት ለፊቱ ያለች ክቧን ማለት ነው ከዜሮ ከዛ ደግሞ ታይትል ሴንተር የምትለዋን ነካና ክሊክ አድርግና እንዳያችሁት የመጨረሻ ላይ ደግሞ እንደዚህ አድርጌ ድራግስ አድርገው ሙቭመንት እንደዚህ አይነት ሙቭመንት መጣልኝ። ያው እዚህ ጋር እንደምታዩት የሚንቀሳቀስ ሙቭመንት አለ። እዚህ ታይትል ሴንተር የምትለዋ ከፊት ለፊቱ ያለችውን ክቧን ነክቼ ነው መጀመሪያ። ከዛ እንደዚህ ሙቭመንት ፈለኩኝ። ቀጥሎ ምን እንዳደረኩ ደግሞ ላሳያችሁ። ሬንደር ሲያደርግ ትንሽ ስለሚቆይ ነው። እሺ ስቱዲዮ ሪፍሌክሽናችን ገባና እሱንም ራይት ክሊክ ፕሪኮምፕ ለዋለሁ። ይሄ ሙቭ ቱ ኦል የሚለውን ክሊክ አድርግና ስቱዲዮ ሪፍሌክሽኑን ራሱን ከታች በዚህ ድራግ አድርጌ ድሮፕ አድርገዋለሁ። ከዛ ይሄ ቶግል ኤንድ ስዊች ሞድ የሚለውን እቺ አልፋና ኖት የምትለውን መምጣቷን ለማረጋገጥ ከዛ እዚህ ውስጥ ገባና ምናምን የሚለውን አልፋ አደርገዋለሁ ስቱዲዮ ላይ ማለት ነው። እሷን ካጣቻት እዚህ ከታች እንደታየ ቶግል ኤንድ ስዊች ሞዷ ላይ እሷ ላይ ክሊክ ስታደርጉ ነው የሚመጣው። ከዛ ኢፌክት ገባለሁ። አሁንም ሲሲ ግሎባላይዝ የምትል ኢፌክት አለች። እሷን ድራግ አድርጌ የስቱዲዮ ሪፍሌክሽን ላይ ድሮፕ አደርጋለሁ። ግሎባላይዝ የሚለውን ከፍተዋለሁ። የመጀመሪያውን ቴክስቴን ቁጥር 1 ላይ ያለውን እሱን አስገባለሁ። ይሄ ላይት የሚለውን ደግሞ
አልፋ አረጋለሁ። ሶሪ ፕሮፐርቲ የሚለውን አልፋ አረጋለሁ። ይሄ ሶፍትነስ የሚለውን 10 አረጋለሁ። ከታቡ የሚለው ደግሞ 0 አረጋለሁ። ከዛ ድጋሚ ኢፌክትን ፕሪሴት ገባና ሲሲ ግላስ የምትላለች እሷን ድራግ አድርጌ ድሮፕ አረጋለሁ። ከዛ እዚህ ጋር ሲሲ ግላስን ከላይ አረጋታለሁ። ከዛ ሰርፌስ የምትለዋን እሷን ከፍታትና ስቱዲዮ የምትለዋን ይሄ አንድ ጽሁፍ ያለበትን እሱን ክሊክ አረጋለሁ። ብለብ ማፑ ላይ ይሄ ላይትነስ የሚለውን ሬድ አረጋለሁ። ከዛ ሶፍትነስ የሚለውን 40 አረጋለሁ። ሃይቱን ደግሞ 20 አረጋለሁ። ይሄን ደግሞ ነጥብ 400 አረጋለሁ። ከዛ እዚህ ጋር ላይት ውስጥ ገባና ድጋሚ ላይት ኢንቴንስ የሚለውን 120 አረጋለሁ። ቀጥሎ ማድረገው ራይት ክሊክ ኒው እዚህ ጋር አጀስትመንት ሌየር ክሬት አደርጋለሁ። የአጀስትመንት ሌየር ከላይ አደርገዋለሁ። እሱን ካደረኩ በኋላ ኢፌክት ውስጥ ገባና ኢፌክት ከለር ኮሬክሽን ውስጥ ገባና ከዛ ከርቭ እሱን ክሊክ አደርጋለሁ። እሱ ከመጣልኝ በኋላ እዚህ ጋር መጀመሪያ ወደ ላይ ከርቪን ድራግ አድርጌ ወደ ላይ አደርገዋለሁ። ከዛ በኋላ እዚህ ውስጥ አርጂቢን ሬዱን ነካለሁ መጀመሪያ እሱንም እንደዚህ ከፍ አደርጋለሁ። ጎልደን ከለር እንዲመጣልኝ ነው። ግሪኑንም እንደዚህ ከፍ አደርጋለሁ። ከዛ ብሉን ደግሞ እንደዚህ ዝቅ አደርጋለሁ። አሁን ወደ ጎልደንነት የመጣ ነው። እናንተ ይሄን ነገር እየነካካችሁ ያው ከርቡ እንደዚህ ድራግ እያደረጋችሁ ጎልደን ፐርፌክት ጎልደን እስኪመጣ ታያታላችሁ። እኔ እንደዚህ አይነት ስነካካው እንደዚህ አይነት ጎልደን መጣልኝ። ያው ጎልደን ብዬ ይሄንን እንትን ቼክ አድርጌዋለሁ ማለት ነው። እንደዚህ ግሪን ከፍ ዝቅ እያደረኩ ይኸው ፐርፌክት ጎልደን ከለር መጥቶልኛል። ቀጥሎ ደግሞ ኢፌክት ፕሪሴት ገባና ቬጋስ ትል ኢፌክት አለች። እሷን ማረገው እዚህ ኒው ኮምፕ ትመለሱና ስትሮክ ላይ ነው የፈለኩት። ስለዚህ ጎልደን ቴክስት አይነውን አጠፋና ስትሮክን ክሊክ አድርጌ ቬጋስን ይዤ ድሮፕ አደርገዋለሁ ማለት ነው። እሺ ቬጋስ እንደዚህ ከፍትልኛል። ይሄንን ትራንስፓረንት አደርገዋለሁ። ብሌንድ ሞዱን ይሄ ዊድሱን ደግሞ 150 አደርገዋለሁ። ይሄ ሃርድነሱን 0.800 አደርገዋለሁ። እዚህ ጋር ሚድ ፖይንት ኦፓሲቲውን ደግሞ 0.535 አደርገዋለሁ። ላይክ እንደዚህ። እዚህ ጋር ደግሞ ሴግመንት 2 አደርገዋለሁ። ስትሮክ ከለሩ ቢጫ ነው የሆነውና እዚህ ጋር ነጭ አደርገዋለሁ። ቀጥሎ ደግሞ ግሎ የምትል ኢፌክት ኤንድ ፕሪሴስ ውስጥ እሷን ድራግ አድርጌ ስትሮክ ላይ ድሮፕ አደርጋለሁ። ግሎ ራዲየሱን 80 አደርገዋለሁ። እዚህ ጋር ሮቴሽን እና ሌንግዙን ክሊክ አደርግና ዩን እነካለሁ ማለት ነው። ዩን ምልክት ከኪቦርድ ላይ እሷን ስነካ እንደዚህ አንድ ላይ ጣብሮ ያመጣልኛል። ከዛ መጀመሪያው 0 ላይ ያለው አለ። ከዛ ለፍና 2 ሰከንድ ላይ ሙቭ እንዲያደርግ ይሄ እንደምታዩት የሰራሁት ኢፌክት ሙቭመንት እየፈጠረ ነው። ስትሮኩ እንደዚህ ሮቴትም እንዲያደርግ ፈለኩ። ልፍ እያልኩ ላይክ እንደዚህ ያደርገዋለሁ ማለት ነው።
እንደዚህ ያረክ ቺ ኪ ፍሬሜን ወደ ጥግ ወደ ፊት ያረክ እንደዚህ ተጠቀማለሁ ማለት ነው። ቀጥሎ እንግዲህ ታችኛውን ቴክስት አይኑን ሳበራው ጎልደን ቴክስት እንደዚህ መስሏል ማለት ነው። ቀጥሎ ደግሞ አንድ ኢፌክት አስገባለሁ። እሷም ሲሲ ላይት 2.5 ያለችዋን እሷን ድራግ አድርጌ ድሮፕ አደርጋለሁ። ሬሊንግ ዙን 35 አደርገዋለሁ። እዚህ ጎልደን ቴክስት ተነካና ሬሊንግ ዞን እዚህ ከፊት ለፊቱ ክቡን ክሊክ አድርጌ ከዛ እልፍ አደርግና ሲጀምር አካባቢ ነው ግሎ እንዲያደርግ የፈለኩትና እሱን 0 አደርገዋለሁ። መልሼ እዚህ ጋር 0 አደርገዋለሁ። ተመለሰ ማለት ነው። ሲጀምር አካባቢ ግሎ እያደረገ እንዲገባ ነው የፈለኩት። ቀጥሎ ሁለቱን አንድ ላይ ድራግ አደርግና የስዊች ሞዱን እዚህ ጋር 3D ምልክት አለች። ሁለቱን ክሊክ አደርግና ከዛ ራይት ክሊክ አደርግና ኒው ካሜራ የምትለውን አደርግና ይሄ 35 ሚሊ መሆኑን አረጋግጦ 35 ሚሊ ማድረግ ነው። ኦኬ እለዋለሁ። ካሜራ ሙቭመንት ማድረግ ፈለግ ከዛ እዚህ ጋር እንደምታዩት ከቱልሶቹ መሃል እዚህ ጋር የካሜራ ቱልስ አለች። እሷን ጫን ብዬ ክሊክ አደረግና ትራክ ዜድ ካሜራ ቱልስ ምትላለች። እሷን ነካና እንደዚህ ድራግ እያደረኩ ወደፊት ወደ ኋላ አደርገዋለሁ። አሁን ፖዚሽናይን ካሜራ ላይ ደግሞ ፒን ስነካ ፖዚሽን ይመጣልኛል። ከዛ እዚህ ጋር ከ0 እንዲጀምር ነው ያደረኩት እንደዚህ። ከዛ ይሄው ፒን ከፊት ለፊቱ አከቧን ስነካ ፖዚሽን ሬዲ ነው። አሁን ካሜራ ሙቭመንት ሊጀምር ነው። ልፍ አደረግና ደግሞ ትንሽ አልፎ ገባ እንዲል ቴክስቴ ማለት ነው። እንደዚሁም ልፍ እያልኩ ደግሞ መጨረሻ አካባቢ ከ10 ሰከንድ በኋላ ዙም እንዲያደርግልኝ እንደዚህ አደርጋለሁ ማለት ነው። ያው እንግዲህ በዚህ መንገድ ነው የሰራሁት ጎልደን ቴክስት። እንግዲህ አውትፑቱን ያው እንዳያችሁት ነው። እንደዚህ አይነት የተለያዩ ኢፌክቶችን አፍተር ኢፌክት ላይ በተሻለ መንገድና በጥራት አብረን እናያለን። እንግዲህ ያው ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። ቤተሰብ እንሁን። እንግዲህ ያው እዚህ ጋር አውትፑቴን ፕላይ አድርጌው እንደዚህ አይነት ጎልደን ቴክስት መስራት ችያለሁ ማለት ነው። ብዙዎቻችሁ እንደምትወዱት እርግጠኛ ነኝ። ሰብስክራይብ ማድረጓንም በዛው እንዳትረሱ። አመሰግናለሁ።